ኢዮሃ በአዲስ ዓመት ዘመን ሲደፈደፍ እንደ ተዳፋጥዋ ሙላት የነበረው እንዳልነበር ሆኖ ሐሰት ጉልበታችሁ ውሎ አድሮ ቢያስጠብት ትምህርት ባህላችሁ ተጋባና በተገዢዎች የአእምሮ ክልል ነጋሪት አስጎስሞ ገብር ገብር ቢል ውጥናችን ሰምሯል በሚል ፌሽታ አንገት ቀና አድርጋችሁ በምስራቅ ጫፍ አገር ገደልን እያላችሁ የደም ዋንጫ ያጋጫችሁ ይክፋችሁ ከርፋችሁ እንጂ እርሷስ አልሞተችላችሁ። እርግጥ እንደ ዛሬው ደመናው ሲበረታ ሲያይል ሰው በጥርጣሬ ተኮርኩዶ ገና በቀን ሲጨላልም እውነት አቅም ርቆት አሸልቦት ቢገኝም ሲያንቀላፋ ይዳፈን ይሆን እንጂ በየሰው ልብ ተቀጣጥሎ እስኪፋፋ ይሞታል ማለት ዘበት ነው። ኢትዮጵያዊነት እንደ ወይራ ዛፍም ያደር ይደራል እንጂ መቼም አይጠፋ። እንዳይበቃ በዘር ማሽሞር ገጻችሁን ባልመሰለ መዛበቱ ግብዝ ነጮች በጥቁር ዘር ላይ ሲዶልቱ በመርትጋስ የዶብ ዝናብ ኢትዮጵያዊነት አበቃለት ያላችሁ ሙሶሎኒ ግራዚያኒ አገር በቀል ወዶ ገቦች የምስር ወጥ ብኩርናን ያሸጣችሁ የተዋራጅ ተፈጥሯችሁ እንክት ይበል የኢትዮጵያ ልጅ ሰበር ነው ስትሉ ትጠረጋችሁ። የኢትዮጵያ ምድር ከጥንት ጠዋት የታደለ የነጻነት ምስጢር ጓዳ ቀይ ደጁን ጥይት ሲያርሰው ኑሮ በቦምብ ሲፈነዳ የሳር ቤቱን ስትለኩሱ መቅደስ ደጁን ስታረክሱት ከቶ አያጣ ወጥቶ አዳሪ ጠይም ጀግና ካምባ አናት ባለ ዘገር ባለ ለበን ባለ መውዜር አባ ኮርማ አባ ኮስትር አባ ጨብሳ አባ ስበር እንደ ቃሉ የተኮሰው ጥብ የማይል ድረት ግንባር ሳይተረትር እንቸር ሲል ከጉርባው ጫፍ ሲወረወር ካይናችሁ ስር እጃችሁን በትዕግርንት እያስጫነ ካፎቻችሁ ማርያም ያውጭኝ ውሃ ውሃ ያሰኛችሁ በደም ፍሳሽ በሥጋው ምርግ የአጥንቱን ጡብ እያኖረ ኢትዮጵያን የአይኑን ብሌን የትውልድ ውርስ አደራውን አረንጓዴ ቢጫ ቀይ አርማው ከአድማስ ጥጋት እያሰረ ደም አቅልሞ ድል ሸላልሞ ለዓለም ዓለም አነበበ። ኢትዮጵያ የኛ ማማ ለአገር ሁሉ የንባውራ ወደር የለሽ ውብ እመቤት የአዳም እናት የሔዋን ቤት ከማለዳው ህልውና ፈተናዋ ህልቁ የለሽ ወይ መሳፍርት ያልተለያት ማዕት ፍዳ አናት ባናት በጠይም ገጽ የሚዘውር ሽብር አውራጅ ስውር መቅሰፍት በግፍ ቄራ በደራው ቀን ልጆች አራጅ ያ ግፈኛ በሌት ተገን ፍጡር ዘንጣይ ገላን ቀርዳጅ ይህ ዘረኛ አንዱ ገዳይ ሌላው ፈንጋይ ይህ አስገንጣይ ያ ተገንጣይ ተረባርበው አናት ባናት ፈረሽ አልዋት አዎ ፈረሽ ተናርሽ አልዋት ካብን ደንቧይ ክብሯን ንደው ቅርሷን ገፈው በአገር ቅርጫ ተሸልመው በአደባባይ በዚያሽ ቅጽበት የዘመን ግፍ ዋንጫው ሞላ ከአይኖች ኩሬ እምባ ደርቆ ደም ተሞላ የጠይም ፊት ጥውልግ ውብ ጉንጭ በልህ ቀላ የሕዝብ ልጅ እንዳባቱ እንደናቱ ደግሞ እንዳክስት እንዳጎቱ ግፍርሜ ባይ ከሞት ጋር ተዳፋሪ ሞት ለምኔ ለአገር ክብር በአገር ፍፋ ወጥቶ አዳሪ ከግፈኞቹ ተቆራቃሽ ለነጻነት በአዲስ ትውልድ ዘመን ተራ እጅ ለእጅ ተያይዞ ባሻፈረኝ እያቅራራ ዮሃ በአዲስ ዓመት በአመፅ ንጋት ፍንትው ባለው መልካም ብራ በሳቅ ለበቅ ባንዳን ገርፎ አረድ ፍርሃት ከጓዳቸው እየዘራ ከሰሜን ጫፍ ምዕራብ አፋፍ ከደቡብ ደፍ ምዕራፍ ምስራቅ ጫፍ ወጣት ጀግናሽ ጀግኖች ጠራ ማቅያ ጥልቁ ከሃዲዎች በጽያፍ ግብር የደለቡ የሙቅ ጓዳሽ ቅምጥሎች ከሚልበሱ ገመናሽን ያረከሱ የጎሳ ዛር ልክፍተኞች ሞት ለነርሱ በሰው ልጅ ደም ለከረፉ ፍል ፍዋኖች።